ከአራቱ ባህሪያት ከተፈጠረ ሰው ከመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። ተአምረ ማርያም መቅድም ቁጥር 23። ኃጢአት ያልሰራ እሳት የተሸከመ በድንግልና ዘላለም የታተመ ከማሰብ የተጠበቀ ሥጋዊ ነገር የለም ማርያም ካንቺ በቀር። ከማሰብ የተጠበቀ ሥጋዊ ነገር የለም ድንግል ካንቺ በቀር። ኃጢአት ያልሰራ እሳት የተሸከመ በድንግልና ዘላለም የታተመ ከማሰብ የተጠበቀ ሥጋዊ ነገር የለም ማርያም ካንቺ በቀር። ከማሰብ የተጠበቀ ሥጋዊ ነገር የለም ድንግል ካንቺ በቀር። በአምላክ ሕሊና ታስበሽ ኖሽ ንጽሕ አጠባ ያላደፈብሽ ከመላእክት ይልቅ ንጽሕት ነሽ ማርያም። የንጉሥ ዙፋን ለዘለዓለም ኃጢአት ያልሰራ እሳት የተሸከመ በድንግልና ዘላለም የታተመ ከማሰብ የተጠበቀ ሥጋዊ ነገር የለም ማርያም ካንቺ በቀር። ከማሰብ የተጠበቀ ሥጋዊ ነገር የለም ድንግል ካንቺ በቀር። ተጭንነቱ በብሩ ደመና በማኅፀንሽ ጌታ አደረና የድንግልናን ጡት አጠባሽ እሳት መንደሽ እሳት ታቀፍሽ። ኃጢአት ያልሰራ እሳት የተሸከመ በድንግልና ዘላለም የታተመ ከማሰብ የተጠበቀ ሥጋዊ ነገር የለም ማርያም ካንቺ በቀር። ከማሰብ የተጠበቀ ሥጋዊ ነገር የለም ድንግል ካንቺ በቀር። ለሚሸከሙት ኪሩቤል ፈርሰው ለሚሰግዱለት ሱራፌል ረደው ሆንሽ ዙፋኑ ለቀለም ማርያም ድንግል መልካሟ ርግብ። ኃጢአት ያልሰራ እሳት የተሸከመ በድንግልና ዘላለም የታተመ ከማሰብ
Thank you.